ወደ ቀዳሚ ዜና አልፋለሁ። የኢትዮጵያ መንግስት አራት የተባበሩት መንግስታት ድርጅት ሰራተኞች በ72 ሰዓታት ውስጥ ከሃገር እንዲወጡ ትእዛዝ አስተላለፈ። የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ስር በተለያዩ ኤጀንሲዎች ውስጥ የሚሰሩ አራት የውጭ ሀገር ዜጎች በ72 ሰዓታት ውስጥ ኢትዮጵያን ለቀው እንዲወጡ ትእዛዝ ማስተላለፉን የፌዴሪ ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር በላከው መረጃ እንዳስተዋቀው የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት የመንግስታቱ ድርጅት ባልደረቦች በሀገር ውስጥ ጉዳይ ጣልቃ በመግባትና ህገወጥ ስራ ሲሰሩ የተገኙ መሆናቸውንም ነው የተገለጸው። የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት የውጭ ሀገር ዜጎች የዩኒሴፍ የኢትዮጵያ ተወካይ ሚስ አዴል ኮርድ፣ የተራድኦ ምክትል አስተባባሪ ግራንት ሊያት፣ የተራድኦ ምክትል አስተባባሪ ተወካይ ሚስ ጋዳ ኤልታሁሪ ሙዳሂ እና የተባበሩት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ምክትል አስተባባሪ ሰኢድ መሐመድ ሐርሲ ናቸው።